በሀገር አቀፍ ደረጃ የኑሮ ውድነቱ ከእለት ወደ እለት እየናረ መጥቷል። ይሁንናም ከአነስተኛ ንግድ እስከ አምራቾች በዚህ ሌላውን ተጠያቂ ማድረግ እንጂ ኃላፊነት ሲወስዱ አይታይም። የሐዋሳ ከተማ አስተዳደር ከንግዱ ማህበረሰብ ጋር ውይይት አድርጓል። ለሀገርና ለወገኑ በሐቅ የሚሰሩ ነጋዴ እንዳሉ ሁሉ ህገወጥና አላስፈላጊ ጭማሪን የሚያደርጉም አሉ፣ እርምጃም እየወሰድን ነው ሲሉ በውይይት መርሃ ግብሩ የተናገሩት የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ናቸው። መታወቅ ያለበት ሐዋሳ ውስጥ በዚህ ጊዜ ህገወጥ ስርዓትን የሚያራምድ ህገወጥ ስራን የሚሰራ የሀገራችንም የወገንም ጠላት ነው። ኢትዮጵያን በዚህ ሰዓት የምንደግፈው የምንወዳት ከሆነ ባለንበት በስርዓት በመንገድ ነው፣ በስርዓት በመስራት ነው። ስለዚህ ተጨማሪ ጎታች ነገር ኢትዮጵያ ውስጥ መጨመር የለብንም። ተጨማሪ በርደን መጨመር የለብንም ሀገራችን ላይ። ስለዚህ ለዚህ ጦርነት ለዚህ ትግል ሁላችንም መሰለፍ አለብን፣ መተጋገዝ አለብን። የዋጋ ንረቱን ለመቀነስ ለነጋዴው ምቹ ሁኔታን ለመፍጠር ሁሉም በአንድ እንዲሰሩ የሐዋሳ ከተማ ንግድና ልማት መምሪያ ኃላፊ አቶ ኃይሉ የተራ ገልጸዋል። እህልና ጥራጥሬ እንዲያቀርቡ ፈቅደናል። አሁንም ቦታዎች አሉ። እህል ጥራጥሬ ያቀርባሉ እዛ ቦታ ላይ ለሶስት ወር ፍሪ እናደርጋለን፣ አናስከፍልም። ማናስከፍለው ዋጋው ውጭ ከሚሸጠው ለህዝቡ ዝቅ አድርጋችሁ እንድትሰጡ ስለምንፈልግ ነው። አስር ውስጥ አራቱ እያቀረቡ ነው። የስንዴ ዱቄት እያቀረቡ ነው። ሽንኩርት እያቀረቡ ነው። ጥራጥሬ ምስር እያቀረቡ ነው። ሩዝ እያቀረቡ ነው። እነዚህና ተመሳሳይ ምርቶች አሉን የምትሉ ሌሎች የሸማች ህብረት ስራ ማህበራት ወይም አቅም አለኝ ከሸማች ህብረት ስራ ጋር እኩል በሆነ ዋጋ ላይ ያቀርባሉ የሚል አካል ካለ ቢሮችን ክፍት ነው፣ መታችሁ መጠየቅ ነው። ይህ መረጃ ጋፕ ነው ያለው ማለት ነው። በመርሃ ግብሩ የተሳተፉ የንግዱ ማህበረሰብ አካል የሆኑ ነጋዴዎችም ለኑሮ ውድነቱ የተለያዩ ምክንያቶች እንዳሉና መፍትሄ ሊሆኑ ይችላሉ ያሏቸውን ሀሳቦች አንስተዋል። ይሄ የዋጋው ጉዳይ በእርግጥ በከተማችን ወይም በዚህ በእኛ ክልል ብቻ ያለ አይደለም። በሀገር አቀፍ ደረጃ እንዲሁም በዓለም አቀፍ ደረጃ ከዋጋው ግሽፈት ኢንፍሌሽን ከዶላሩ ጋር ተያይዞ የመጡ ነገሮችም አሉ። ከዛ ተጽዕኖ ይህም ልታሰብ ይገባል። በየገበያው ከሄድን ስቶሩ ሌላ ቦታ ነው፣ መሸጫው ሌላ ቦታ ነው። እዚህ ጋር ቁም ይመጣልሃል ይባላል። ያህንን ነገር ዲቴል ገብታችሁ ብታስተካክሉ ጥሩ ይመስለኛል።